በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ስም የለሾች የሚል ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 17 እስከ 18 ያለውን በጸሎት መንፈስ ሆነን እናነባዋለን። በቂጣው በዓል በመጀመሪያ ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት። እርሱም ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር፣ ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካን አደርጋለሁ ይላል በሉት አለ። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። እየረዳ እያጽናና እየመከርክ እያቀና የዛሬ ሰው ስላልከን ክብርም ምስጋና ለአንተ እናቀርብልሃለን። ስለ ቸርነትህ ስለ ምሕረትህም ታላቅነት የዚህን ቀን ብርሃን ለማየት ስለታደልን ከጠዋት እስከ ሰርክም ጥበቃ ስላልተለየን ምስጋና ለአንተ ይሁን። አምላክ ሆይ በዚህ ቀን በስጋም በነፍስም ስለተንከባከብከን መግቦትህ ሙሉ ነውና በስጋም በነፍስም ስላጠገብከን እናመሰግንሃለን። የተወደድክ እግዚአብሔር ሆይ እንደ ቸርነትህ በዚህም ሰዓት ደግሞ ሐሳብህንና ሰማያዊ ምክርህን ለባሪያዎች ግለጽልን። አንተ በምትፈቅደው መንገድ ሕይወታችንንና ነፍሳችንን ምራት። እግዚአብሔር ሆይ በሚመጣው ቃልህ ለቤታችን መፈወስ፣ ለኑሯችን ሁሉ መቃናት፣ ለሀገራችን ትንሣኤ፣ ለሕዝብ ሁሉ ብርሃን እንዲሆን እንጠይቃለን። እኔ ባሪያ የምናገርበትን ጥበብና አቅም እነዚህ ባሪያዎች የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን። በስምህ የተጠራን ልጆች በሙሉ አንተን አስከብረን ስራችንን በምድር ፈጽመን አከበርኩ ለማለት አብቃን። ጌታ ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ስም የለሾች የሚል ነው። እግዚአብሔር አምላክ ታላቅ ነው። እግዚአብሔር አምላክ ከእርሱ ጋር እንዲሰሩ ታላላቆችን ቢጋብዝም አሁንም እነርሱ ከእርሱ ትልቅነት አንጻር ትንሽ ናቸው። እግዚአብሔር አምላክ በእሽታችን የሚጠቀመውን ያህል በእሽታችን የሚከብረውን ያህል እግዚአብሔር አምላክ በአቅማችን አይከብርም። እግዚአብሔር አምላክ በዘመናት ሁሉ የመረጣቸውን የተጠቀመባቸውን ሰዎች ስናይ በሙሉ ዓይን ለመታየት ብቁ ያልነበሩ ሰዎች ናቸው። እግዚአብሔር ግን ከትቢያ ላይ አንስቶ ዙፋን ያወርሳል። ማቅን ቀዶ ወርቅ ያለብሳል። እግዚአብሔር አምላክ ትንሽነታችንን ለትልቅነቱ የመገለጫ አደባባይ ያደርገዋል። ትንሽነታችንን ለትልቅነቱ የመገለጫ አደባባይ ያደርገዋል። በዘመናት ሁሉ እግዚአብሔር የሰራባቸውን ሰዎች ስናይ ዓለም የናቃቸው አታስፈልጉም ብሎ የገፋቸው ሰዎች ናቸው። እግዚአብሔር ግን
ከሰው ድካም አይደለም ከሰው ሞትም ጀምሮ መስራት ይችላል። እግዚአብሔር አምላክ ከሰው ድካም አይደለም ከሰው ምውትነትም ተነስቶ መስራት ይችላል። ለዚህ ነው መጽሐፉ በበደላችሁና በኃጢአታችሁ ሙታን ነበራችሁ ነው የሚለው። እንዳንመካ ነው። ስናቃስት አይደለም ያገኘን፣ ታመንም አይደለም ያገኘን፣ ዝለንም አይደለም ያገኘን፣ ሙታን ሳለን ነው። ሙታን ሳለን አገኘን። ሙታን ሳለን ሕይወትን ሰጠን። ሙታን ነበራችሁ ነው የሚለው። ሰው ሕያው የሆነውን ክርስቶስን ካላገኘ በቀር ሞት በነበር ሊተረክለት አይችልም። ሰው ሕያው የሆነውን ክርስቶስን ካላገኘ በቀር ሞት በነበር ሊተረክለት አይችልም። ስለዚህ ሙታን ነበራችሁ። ለሙታን ሕይወትን የሚሰጥ እግዚአብሔር ብቻ ነው። ሕይወት ከተመን በላይ ስለሆነች ሕይወት የመለኮት ስጦታ ብቻ ናት። ልብ አድርጉ። እግዚአብሔር አምላክ የሰራባቸውን ሰዎች ስናይ ከደካማነታቸው ሳይሆን ከመውትነታቸው ተነስቶ እግዚአብሔር ክብሩን እንደገለጸ እናያለን። ይህ ብቻ አይደለም። የእግዚአብሔር ያሰራሩን ምስጢር ስናየው ጠላቶቹን ወዳጅ አድርጎ ይጠቀምባቸዋል። ከዳተኞቹን ለእምነት አደራ ያጫቸዋል። ለዚህ ሁለት ሰዎችን እናስታውስ። ጳውሎስ ይጓዝ የነበረው ቤተ ክርስቲያንን ለማፍረስ ነው። ጌታ ግን መንገዱን ሳይጨርሰው መንገድ ዘግቶ ጠበቀው። የጥፋት መንገዶቻችንን ሳንጨርሳቸው እግዚአብሔር ስለደረሰልን ዛሬ በእግዚአብሔር ቤት አለን። የጥፋት መንገዶችን እንጨርስ ካልን ይጨርሱናል። ስለዚህ እግዚአብሔር የኃጢአት የበደል መንገዶቻችንን ሳንጨርሳቸው መንገድ ዘግቶ አላሳልፍም ብሎ በጠባብ ቀን ላይ ገንዘቦቹ ያደርገናል። እኛ ሁላችን ታሪካችን የሚጀምረው እዚህ ጋ ነው። ኃጢአትን ለመጨረስ ጨክነን ስንወጣ እግዚአብሔር ደግሞ እኛን ለማዳን ጨክኖ ወጣ። ኃጢአትን ለመፈጸም ጨክነን ስንወጣ እግዚአብሔር አምላክ እኛን ለማዳን ጨክኖ ወጣ። ስለዚህ ጳውሎስን መንገድ ዘግቶ ጌታ አገኘው፣ ገንዘቡ አደረገው። ቤተ ክርስቲያንን ለማፍረስ የሄደ ጳውሎስ ሲመለስ የቤተ ክርስቲያን አናጢ ሆነ። ልብ አድርጉ። እግዚአብሔር አንዳንድ ጊዜም በእንቢታችን ላይ የእሽታውን ሥራ ይሠራል። አንዳንድ ሰው ተግባሩ ክፉ ነው፣ ልቡ ግን ቅን ነው። ያንን ክፉ ነገር የሚያደርገውም ለእግዚአብሔር የቀና እየመሰለው ነው። በዚህ ዓለም ላይ ውድ ነገር ቅንዓት ነው። መንፈሳዊ ቅንዓት፣ ለእግዚአብሔር መቅናት፣ ውስጣዊ እሳት፣ የራእይ ትንታግ በዚህ ዓለም ውድ ነው። ቅንዓቱ አለ፣ ተግባሩ ግን ክፉ ነው። ስለዚህ ቅንዓት የሚወደው እግዚአብሔር፣ ቅንዓቱ ግድ ብሎት እኛን ለማዳን ሥጋ የለበሰው እግዚአብሔር፣ ቅንዓቱ ግድ ብሎት መስቀል ላይ ሙቶ ያዳነን እግዚአብሔር ቅንዓታችንን ለሚቀናው ነገር ላይ ያውለዋል። ስለዚህ ጳውሎስን ቅንዓቱን አልሻረበትም፣ ቅንዓቱን ወሰደና የሚቀናለት ይሄ ነው አለው። ቅንዓቱ ቤተ ክርስቲያንን ያፈርስ ነበረ፣ ቅንዓቱን ቤተ ክርስቲያንን እንዲያንጽ አደረገው። አዎ እግዚአብሔር ጠላትነትን ወዳጅነት በማድረግ አመፀኛውን ታዛዥ በማድረግ ገዳዩን ለእውነት ሟች በማድረግ እግዚአብሔር ይጠራል። ይህ ብቻ አይደለም። ጴጥሮስን ታስታውሳላችሁ። ጴጥሮስ ታላቅ አደራን የተረከበው ኢየሱስ ክርስቶስ ጌታችንን አላውቀውም ካለ ከአርባ ቀን በኋላ ነው። ከዛሬ አርባ ቀን በፊት የካደንን ሰው ወገኖቼ ምንም ይቅር ባይ ብንሆን ላደራ አናጨውም።
ምንም ይቅርባይ ብንሆን ያውም ለነፍስ አደራ አንሾመው። ጌታ ግን ሾመው። ጌታ ታማኝ የሚያደርገን እያመንን ነው። ጌታ ታማኝ የሚያደርገን ወገኖቼ ትላንትን እየረሳ አሁንን እያከበረ ነው። በእግዚአብሔር ፊት ቅድም ዋጋ የለው። በእግዚአብሔር ፊት ዋጋ ያለው አሁን ነው። ቅድም ኃጢአተኛ ከነበራችሁ ያሁን ንስሐችሁ በእግዚአብሔር ፊት ዋጋ አለው። ቅድም ተንሸራታች ከነበራችሁ ያሁን መቁረጣችሁ በእግዚአብሔር ፊት ዋጋ አለው። እግዚአብሔር ከትላንት ማንነታችሁ ጋር ሳይሆን ከዛሬ እሽታችሁ ጋር ይተባበራል። ምስጋና ለእግዚአብሔር ይሁን። አዎ ይህ አምላክ ስም የለሾችን የታላቁ ስም መክበሪያ ያደርጋቸዋል። በእርግጥም ወገኖቼ ስም ያላቸው ሰዎች የጌታን ስም ማድመቅ አይችሉ። ስም ያላቸው ሰዎች ለስማቸውም ለእግዚአብሔርም ክብር ሲኖሩ የተከፈለ አምልኮ ይዘው ይቀራሉ። በአንድ ልብ እግዚአብሔርን የሚያገለግሉ፣ በአንድ ልብ ስሙን የሚያስከብሩ ስም የለሾች ብቻ ናቸው። ስለዚህ እግዚአብሔር በዘመናት ሁሉ በስም የለሾች ሰርቷል። ዛሬ በመጽሐፍ ቅዱስ ውስጥ የምናገኛቸው የተወሰኑ ሰዎችን እነዚህን ስም የለሾችን ነው የምናነሳው። እነኚህ የምናነሳቸው ስም የለሾች ከአራቱ ሶስቱ ሴቶች ናቸው። እነዚህ ስም የለሾች ሁሉንም አንድ የሚያደርግ ባህሪ አላቸው። እነዚህ ስም የለሾች ሞትን በእግዚአብሔር የናቁ ናቸው። ከሞት በላይ ሰዎች ማሰብ ካልቻሉ የእግዚአብሔር መሆን አይችሉ። ወገኖቼ እስከ ሞት ድረስ የምድር ራእይም በቂ ነው። ከሞት ባሻገር ግን እምነት ያስፈልጋል። ከሞት ባሻገር ለማየት እምነት ያስፈልጋል። እነዚህ የምናያቸው ስም የለሾች ከሞት በላይ እግዚአብሔርን ያከበሩ ሰዎች ናቸው። በእርግጥም ስናየው ወገኖቼ በዚህ ዓለም ላይ እንደ ሞት ጨካኝ የለም። የሞትን ጭካኔ ልግለጽላችሁ። ወጥቶ እስኪገባ እናት ልጇን አታምነው፣ ሞት ግን እስከ ዘለቄታው ይወስድባታል። እናትና ልጅን የሚለይ ስለት ቢኖር በዚህ ዓለም ላይ ሞት ነው። ሞት ጨካኝ ነው። ኢየሱስ ክርስቶስ ያዳንን ከሞት ይልቅ በጨከነ ፍቅር ነው። እርሱንም የምናገለግለው ከሞት ይልቅ በጨከነ ቆራጥነት ነው። እነዚህ ስም የለሾች ከሞት በላይ ጌታን ያገለገሉ ናቸው። እስቲ ወደ እነርሱ ነው የምንሄደው። መቼም ስለ ስም ካነሳን ስም የመጀመሪያው መጠሪያ ነው። ስም በዚህ ዓለም ላይ ርዕስ የምንሆንበት ነው። ስም በጎ ተጽዕኖ ወይም ክፉ ተጽዕኖ የሚያመጣ ነው። ስም በውስጡ ዝና ያለው ነገር ነው። አንዳንድ ጊዜ ስም የሌላቸው ሰዎች የሚዋሱት ነው። አንድ ሹም ዘንድ ሄደው እገሌ እኮ ነው የላከኝ ይላሉ። እገሌ ሳይገኝ ስሙ የሹሙን ልብ ያለዝባል። ስም ወገኖቼ ስም የሌላቸው ሳይቀር የሚዋሱት ነው። ነገር ግን ዓለምን በትክክል ስናየው አንድ አባባል ትዝ ይለናል። የዓለም ታሪክ የምንለው የጥቂት ሰዎች ታሪክ ነው። ስለዚህም ይቺን ዓለም ደግፈው ያቆሟት ስመጥሮች አይደሉም። ይቺን ዓለም ደግፈው ያቆሟት ስም የሌላቸው ናቸው። እንደውም ስም ያላቸው ሰዎች ስም የሌላቸውን ሰዎች ተደግፈው የቆሙ ናቸው። ስም በሌላቸው ሰዎች አዋቂ ናቸው። ስም በሌላቸው ሰዎች ባለ እቅድ ናቸው። ስም በሌላቸው ሰዎች ደራሲያን ናቸው። ስም በሌላቸው ሰዎች ጀግኖች ናቸው። ይቺን ዓለም ደግፈው ያቆሟት ስም የለሾች ናቸው። ወገኖቼ ትውልድ ላይ ለመጻፍ ከፈለጋችሁ ስም የለሽ መሆናችሁ በቂ ነው። ትውልድ ላይ ራእይ ለመጻፍ ከፈለጋችሁ ስም የለሽ መሆን በቂ ነው። ዝነኛ ሆነን ነገር ግን የማይፈውስ ማንነት ሊኖረን ይችላል።
እግዚአብሔር የሚፈልገው ስም የሌላቸውን ጠጋኞች ነው። እግዚአብሔር የሚፈልገው ስም የሌላቸውን ፈዋሾች ነው። እግዚአብሔር የሚፈልገው ስም የሌላቸውን መንገድ አስማሪዎች ነው። አዎ፣ በመጽሐፍ ቅዱስ ላይ ስማቸው ማን መሆኑን የማናውቃቸው ነገር ግን ስም ያላቸውን ሰዎች ለዓለም ያበረከቱ ሰዎች አሉ። በርግጥም ወገኖቼ እነዚህ ስም የለሾች ስም የለሽ ለመሆን ባይጨክኑ ኖሮ ስም ያላቸውን ሰዎች ማውጣት አይችሉ ነበር። ይቺን ዓለም ያቆማት ወገኖቼ የአደባባይ አገልግሎት ብቻ አይደለም፣ የጓዳም አገልግሎት ነው። ስም የለሾች በጓዳ የአደባባይ አገልጋዮችን የሚያሰናዱ ናቸው። እንዴት የሚደንቅ ነገር ነው! እግዚአብሔር ይመስገን። ከሰውነት ክፍሎቻችን እስከ ዛሬ ድረስ አይተናቸው የማናቃቸው የሰውነት ክፍሎች አሉ። ምናልባት የቆምነው ዋነኛው ሞተሮቻችን እነዚህ ሊሆኑ ይችላሉ። ልባችንን አይተነው አናቅም፣ ነገር ግን ትልቁን ድርሻ የሚወጣው እሱ ነው። የማይታዩ የሚታየውን ግን የሚያንቀሳቅሱ ብዙ ስም የለሾች አሉ። እንደ ልብ እንደ ሳምባ ሆነው የማይታዩ ስማቸው የማይጠራ አገልግሎታቸው የማይታወስ ነገር ግን አሻራቸው ተጽዕኖ የሚያሳርፍ ብዙ ሰዎች በዓለም ላይ አሉ። ይቺ ዓለም የምትራመደው በስም የለሾች ሳይሆን ስም በሌላቸው ነው። በቀጥታ የምንሄደው ወደ ሙሴ እናት ነው። ኦሪት ዘጸአት ምዕራፍ 2 ቁጥር 1 እስከ 10 ላይ ያለ ታሪክ ነው። የሙሴ እናትን እስቲ ትንሽ እንደው ማሰብን ጀምር ወገኖቼ፣ ማሰብን ጀምር። የሙሴ እናትን ስታስቡ ወላጆቻችሁን አብራችሁ ማሰብ ጀምሩ ወገኖቼ። ስለ ወላጆቻችሁን በትንሹ እንደው ለመተከዝ ለማሰላሰል ፍቀዱ። የሙሴ እናት ልጇን የወለደችው አንደኛ በስደት አገር ነው። ሁለተኛ ስደተኛ ወንድ ልጆች ገና ሲወለዱ በሚታነቁበት ዘመን ነው። ስለዚህም ይቺ ሴት ምቹ ባልሆነ ቦታ ከሀገር ባሻገር ምቹ ባልሆነ ዘመን ወንድ ልጅ ገና ሲወለድ በሚታነቅበት ዘመን ነው ልጇን የወለደችው። ይሄ ዘመን ወገኖቼ ጌታችን ኢየሱስ ክርስቶስ በተወለደበት ዘመንም ተደግሞ ነበረ። ሄሮድስ ሕፃናትን ሁሉ የቤተልሔም ጨቅላዎችን ይፈጅ ነበረ። የሙሴ እናት ወንድ ልጅ በሚገደልበት ዘመን ነው የተወለደችው። ጨቅላዎች በሚታነቁበት ዘመን ነው የተወለደችው። ለምንድን ነው ወንድ ልጆች የሚገደሉት? ጨቅላዎች የሚጠፉት ለምንድን ነው? አድገው ምናልባት የዛሬ 20 ዓመት ምናልባት የዛሬ 30 ዓመት ግብፅን ይቋቋሟታል ተብሎ ነው። ልብ አድርጎ ወገኖቼ፣ ጠላት ለሰላሳ ዓመት ነው የሚያቅደው፣ አማኝ ግን ለአንድ ዓመት የማያቅደው። ጠላት ከሰላሳ ዓመት በኋላ ምን እንደምንሆን ይታየዋል፣ እኛ ግን ነገ ጨልሞብናል። ስለዚህም ፈርዖንና የፈርዖን ባልደረቦች ገና ለሀያ ዓመት ገና ለሰላሳ ዓመት እያቀዱ ሕፃናትን ይገድሉ ነበረ። ሕፃናትን የሚገድሉ ነገሥታት ፈርዖንና ሄሮድስ ብቻ አይደሉም። ዛሬም ያሉት ነገሥታት ወገኖቼ ለሕፃናት ሕይወት የማይሰጡ ናቸው። ሕፃናትን ገና በሕፃንነታቸው ከማንነታቸው፣ ከባህላቸው፣ ከሃይማኖታቸው የሚያፋልሱ ናቸው። ልብ አድርጉ ወገኖቼ፣ ልጆቻችሁን በቤታችሁ ካላቀናችሁ በትምህርት ቤት አይቀኑ። ልጆቻችሁን በቤታችሁ ካላነጻችሁ በአገሩ ላይ አይታነጹ። ልጆቻችሁ እንደምትፈልጉት የሚሆኑት በትምህርት ቤት ሳይሆን በቤታችሁ ውስጥ ነው። ስለዚህም የሙሴ እናት ልጅ በሚገደልበት ዘመን ልጅ ወለደች። በዚህ ዘመን ላይ መውለድ ቀላል አይደለም፣ ከባድ ነው ወገኖቼ። በዚህ ዘመን ላይ የልጅ እናት መሆን እንኳን ደስ አለሽ የሚያስብል አይደለም፣ እግዚአብሔር ያውጣሽ የሚባልበት ነው። በረከቱ እንደ መርገም የሚፈራበት ዘመን ነው። ልብ አድርጉ፣
ለምንድን ነው ፈርዖን ይህንን ያደረገው ስንል እስራኤል የሚባለውን ትውልድ ለማምከን ነው። ግን ይህ ፈርዖን ስራ ብቻ አልነበረም። ሰይጣን እስራኤል የሚባለውን ዘር ማምከን ይፈልጋል። ለምን? መሲሁ የሚወጣው ከዛ ዘር ነው። ስለዚህ መሲሁ የሚወጣበትን ዘር ማጥፋት አዳኙን ማጥፋት ነው። ድህነተ ዓለም እንዲሰናከል የማድረግ የሰይጣን ራእይ ነው። የሙሴ እናት ልጅ በሚገደልበት ዘመን ልጅ ወለደች። ዘመኑ ምቹ አይደለም፣ ዘመኑ ለልጅ አስደሳች አይደለም። ነገር ግን በዛ ዘመን ወለደች። ወገኖቼ በማይመቹ ዘመኖች ላይ ባለ ራእዮች ይወለዳሉ። ባለ ራእዮች የሚያስፈልጉት ከሚመች ዘመን ይልቅ በማይመቸው ዘመን ላይ ነው። የሙሴ እናት በማይመቸው ዘመን ልጅ ወለደች። ይቺ እናት ልጇን አሳልፋ የመስጠት ግዴታ አለባት። ልብ አድርጉ ወገኖቼ፣ ከዛ በፊት የወሰደችው አንድ ትልቅ መስዋዕትነት አለ። አንዲት ሴት ለመውለድ ቢያንስ አዋላጆችን መጥራት ነበረባት። የሰለጠኑ የግብፅ አዋላጆች መጥተው ካዋለዷት ወንድ መሆኑን ሲያውቁ ወስደው ይገሉታል። ስለዚህ ይቺ ሴት አዋላጆችን አልጠራም ብላ ብቻዋን በጭካኔ በመስዋዕትነት ልጅ ወለደች። ይሄ አንዱ እምነቷ ነው። እግዚአብሔር ይረዳኛል፣ በእርሱ ኃይል ልጄን ወልዳለሁ አለች። ወገኖቼ መስዋዕትነትን ከጠላችሁ ፍሬ አታዩ። ያለ መስዋዕትነት ፍሬ አይታይም። ሙሴን አሁንም በእምነት ሸሸገችው ነው የሚለው መጽሐፉ። ሶስት ወር ሙሉ ሸሸገችው በቤቷ። ሙሴን ሶስት ወር ሙሉ ስትሸሽገው ንጉሳዊ አዋጅ እየተጋፋች ነው ያለችው። ብትገኝ ሕፃኑ ብቻ ሳይሆን እሷም ትገደላለች። ነገር ግን ለልጁ ሕይወት ሕይወቷን ሰዋች። ሶስት ወር ሙሉ ሸሸገችው። ሶስት ወር ላይ የሕፃኑ ድምፅ እየጠነከረ መጣ። ሲያለቅስ በደጅ የሚሰማ ሆነ። ስለዚህ አንድ ነገር አደረገች። ወንዝ ላይ ያንን ልጅ ጣለችው። ሳጥኑን በቅጥራን ለቅልቃ ወንዝ ላይ ሕፃኑን ጣለችው። በወንዝ ላይ ያ ደንገል ወዲያና ወዲህ ይማታል። እህቱ ማርያም በርቀት ሆና ትከታተላለች። ማንም ሰው በሌለ ጊዜ እናቱ መታ ታጠባለች። ስለዚህ ያ ልጅ ወገኖቼ ከሶስት ወር በኋላ መሰማሪያው የሚድኸው ባህር ላይ ሆነ። የባህር ነፋስ ሲያጫውተው ይውላል። እህቱ ግን ባሻገር ሆና ትጠብቀዋለች። ልብ አድርጉ፣ ያ ቤተሰብ ለዛ ሕፃን ዋጋ እየከፈለ ነው። ያ ዋጋ ባይከፈል ኑሮ እስራኤል ሙሴን የመሰለ ነፃ አውጪ አታገኝም ነበረ። ልብ አድርጉ፣ ሁለት ሰዎች የሚደክሙለት ያ ልጅ ሚሊዮኖችን የሚታደግ ነው። እምናጠባው ማን መሆኑን ላናቅ እንችላለን። በርቀት የምንከታተለው ማን መሆኑን ላናውቅ እንችላለን። ስናልፍ የምንስመው ሕፃን ማን መሆኑን ላናውቅ እንችላለን። ለሚሊዮኖች መፍትሄ ሊሆን ይችላል። ብፁዕ ቅዱስ አቡነ ቴዎፍሎስ ሕፃን ልጅ ሲመጣ ብድግ ብለው ሰላም ይላሉ። እንዲህ አባታችን ለምን የሚደርስበትን አላውቅም። አዎ የሰው መድረሻው ያለው እግዚአብሔር ጋር ወገኖቼ። ትንሹ ትንሽ እንደሆነ አይቀርም። ድሃው ድሃ እንደሆነ አይቀርም። ምስኪኑ ምስኪን እንደሆነ አይቀርም። ወገኖቼ የሰው መድረሻው ያለው የሥላሴ ልብ ውስጥ ነው። የሰው መድረሻ ያለው እግዚአብሔር ዘንድ ነው። በርቀት እህቱ ትጠብቃለች። እናቲቱ ተሸሽጋ ታጠባለች። መስዋዕትነት እየከፈሉ ነው። ዋጋ እየከፈሉ ነው። ይሄንን እንዲያደርጉ ያስገደዳቸው አቅም የሰጣቸው ነገር ምንድን ነው? የዕብራውያን ጸሐፊ እንደሚነግረን እምነት ነው። ወገኖቼ እምነት ከሞት አዋጅ በላይ ነው። እምነት ከንጉሥ ቁጣ በላይ ነው።
እምነት ከቀውጢ ቀኖች በላይ ነው ወገኖቼ። እምነት ከእልቂት ዘመኖችም በላይ ነው። ያለውን ለመተንተን አይምሮ በቂ ነው። ባሻገር ለማየት ግን እምነት አስፈላጊ ነው ወገኖቼ። ባሻገር ያለውን አሁን ያለው እልቂት ነው። አሁን ያለው የሕፃናት መርገፍ ነው። አሁን ያለው የንጉሥ ቁጣ ነው። አሁን ያለው የፈርዖን አዋጅ ነው። ባሻገር ያለው ግን የእስራኤል ነፃ መውጣት ነው። እግዚአብሔር ይመስገን ወገኖቼ። በእምነት አይን ስታዩ ባሻገር ነው የምታዩት። ያሁን እስረኛ ከመሆን ነፃ የሚያወጣን እምነት ብቻ ነው። ሕይወትን በአሁን ከመወሰን የሚያድነን እምነት ብቻ ነው። በዚህ ጊዜ የፈርዖን ልጅ ልዕልቷ ለመታጠብ ወደ አባይ ወንዝ ወጣች። ነገር ግን ከመታጠቧ በላይ አንድ የደንገል ሳጥን ታያት። ያ ነገር ምንድን ነው አለች። አምጡልኝ ብላ ደንገጥሮቹ አላከች። ሲከፈት ሙሴ የተባለው የሚያምር ሕፃን ነው። ይሄ ከዕብራውያን ልጆች አንዱ ነው አለች። ልጅ ይሆነኛል፣ ልጅ የለኝም፣ አሳድገዋለሁ፣ የግብፅ አልጋ ወራሽ ይሆናል አለች። አይገርማችሁም ወገኖቼ? ሞት የሚያሳድደው ሕፃን ለዙፋን ታጨ። በማን እምነት? በእናቱ እምነት ወገኖቼ። አጠገባችሁ ላሉት እመኑላቸው፣ እግዚአብሔር ትልቅ ቦታ ያወርሳቸዋል። አጠገባችን ላሉት ለምናሳድጋቸው ለታናናሾቻችን ወገኖቼ ምን እንደሚሆኑ እምነታችንን እንንገራቸው። ከዛን ቀን ጀምሮ ባለራ ይሆናሉ። በዚህ ጊዜ የሙሴ እህት እየሮጠች መጣች። በዚህ ሰሞን ልጆቿ የተገደሉባት ጡቷ ገና የሚፈስ እናት አለች። እንድታጠባ ላምጣልሽ? አዎ አምጪ። እናቱን አመጣች። እናቲቱም የት ገባች? ቤተ መንግስት ገባች። እምነት ወገኖቼ ታላላቅ የሚባሉ ቦታዎችን ያወርሳል። ልብ አድርጉ ወገኖቼ፣ የአባይ ወንዝ በየትኛውም መርከብ ብትሳፈሩ ቤተ መንግስት አያገባም። እግዚአብሔር ግን ለመንገዱ ፈለግ የለው። እግዚአብሔር ለመንገዱ ፈለግ የለውም ወገኖቼ። በዚህ ይመጣል ሲባል በዚህ ይመጣል። እግዚአብሔርን አድርግ እንጂ እንዴት ታደርገዋለህ አይባልም። እንዴት የማይስማማው አምላክ ነው። የራቀውን አቅርቦ ህልሙንውን አድርጎ ካሻው ደግሞ የሌለውን እንዳለ አድርጎ መስጠት ይችላል። እግዚአብሔር ትልቅ ነው ወገኖቼ። በዚህ ዓለም ላይ አንዲት እናት ብቻ ለምታጠባው ልጇ ተከፍሏታል። እርሷም የሙሴ እናት ነች። ያቺ እምነት የነበራት እናት ልጇን በማጥባቷ ደመወዝተኛ ሆነች። ያቺ ሴት ግን ስሟ ማን ነው? አናቀው። ስም የለሾች ስም ያለውን ያወጣሉ። የሚያስፈልገው ስማችሁ አይደለም መቁረጣችሁ ነው። የሚያስፈልገው ስማችሁ አይደለም ማመናችሁ ነው። የሚያስፈልገው ስማችሁ አይደለም፣ እግዚአብሔር ከእናንተ ጋር መሆኑን ማረጋገጣችሁ ነው። የሙሴ እናት ስሟ ማን እንደሆነ አናውቅም። ስም ያለውን ሙሴን ግን ለእስራኤል አበርክታለች። ይቺ ሴት ልጇን ከጡት ጋር የሰጠችው ማንነትን ነው ወገኖቼ። አንተ በግብፅ ቤተ መንግሥት ብትኖር የፈርዖን የልጅ ልጅ ብትባልም ያንተ ወገኖች መከረኞቹ እስራኤላውያን ናቸው። ወገኖቼ እግዚአብሔር አስመልጦኛል፣ ከዚህ ከሞት ዘመን ቤተ መንግሥት ተከልያለሁ፣ ነገ ልጄ ነግሶ እኔም እቴጌ እባላለሁ አላለችም? ያንተ ቦታ እዚህ አይደለም። የትኛዋ እናት ነች ለልጇ ከቤተ መንግሥት ስደት የምትመርጥ? ማንነት ከቤተ መንግሥት በላይ ነው ወገኖቼ። ማንነት ከዙፋን በላይ ነው።
ሰው ማንነቱን ሰውቶ የሚያገኘው የትኛውን በረከት በሬሳ አጠገብ የተቀመጠ መልካም ምግብ ነው። ጥቅም የለው፣ ማዕዛው አያውድም፣ ምግቡ አያጠግብም። የሙሴ እናት ለልጇ የሰጠችው ማንነትን ነው። የፈርዖን ልጅ ያሰበችለት ንግስናን ነው። የፈርዖን ልጅ ካሰበችለት እናቱ የሰጠችው በለጠ። እርሱ ጭቁኑ እስራኤላዊ ነው። እርሱ ሞት የታወጀባቸው የእስራኤል ወገን እንጂ የገዳዮች ወገን አይደለም። እግዚአብሔር የሰጠን ጭቁንነት እግዚአብሔር ካልሰጠን ንግስና ይበልጣል። ወገኖቼ እግዚአብሔር የሰጠን ሞገስ ዓለም ከምትሰጠን ክብረት ይበልጣል። እንደዚህ አድርጋ ልጇን ያነጸችው ያቺ ስም የለሿ የሙሴ እናት ነች። ሙሴ ይሄ ነገር በልቡ ይቀጣጠል ነበረ። በአርባ ዓመቱ ሲወጣ ለእስራኤል በጉልበቱ ሊታገል ፈለገ። ነገር ግን እስራኤል የሚድነው በእግዚአብሔር እጅ እንጂ በሙሴ ጉልበት አልነበረው። ሙሴ እስከ ዛሬ ድረስ ታላቅ የነፃነት መሪ ነው። በእስራኤል ታሪክ ውስጥ ሙሴ የነቢያት አለቃ ነው። ሙሴ በየቀኑ የምናስታውሰው አምስቱን ብሔረ ኦሪት የጻፈ ነው። ያሳደገችው ግን ማንበብ መጻፍ የማትችለዋ ያቺ ስም የለሽ ነች። ወገኖቼ እግዚአብሔር ይመስገን። እንዴት ደስ የሚል ነገር ነው። ጴጥሮስ ለመጻፉ እንጠራጠራለን በእጁ። ነገር ግን ጴጥሮስ የጻፈው መልእክት ዛሬ ብዙ ሊቃውንቶች፣ ብዙ አዋቂዎች አዋቂ ይሰኙበታል፣ ተርጉመው ትልልቆች ይባሉበታል። አዎ ወገኖቼ ትልቅ ስራ ለመስራት ስም አይደለም የሚያስፈልገው፣ ትልቁ እግዚአብሔር ነው። ከትልቅ ስም ይልቅ ትልቁ እግዚአብሔር ለምድር ፈውስ ያመጣል። እግዚአብሔር ይመስገን። አዎ እግዚአብሔር በስም የለሾች ይሰራል። የሙሴ እናት ስም የላትም፣ ነገር ግን ስመ ጥሩ የሆነ ልጅ ወልዳለች። የሙሴ እናት አልተማረችም። አምስቱ ብሔረ ኦሪትን የጻፈው አምስቱ ብሔረ ኦሪት ብቻ እንዳይመስላችሁ፣ መጽሐፈ ኢዮብንም የጻፈው ኢዮብን ሙሴ እንደሆነ ይታመናል። ኢያሱን ቀጣይ መሪ አድርጎ የሾመውን ለብሉይ ኪዳን መካከለኛ የነበረውን ሙሴን ወልዳለች፣ ሙሴን አሳድጋለች። ወገኖቼ በስጋ መውለድ ችሎታ አይደለም፣ በራእይ መውለድ ግን አማኝነት ይጠይቃል። የሙሴ እናት ልጇን በስጋ ብቻ ሳይሆን በራእይ የወለደች ነች። በስጋ ከወለዱን በራእይ የወለዱን ይበልጣሉ። በስጋ የወለዱን ይህንን ዓለም እንድናይ ምክንያት ሆነዋል፣ በራእይ የወለዱን ግን ያኛውን ዓለም አሳይተውናል። ስለዚህ የሙሴ እናት የስጋ እናት ብቻ አልነበረችም፣ የራእይ እናትም ነበረች። ወገኖች አንድ ቃል ላስታውሳችሁ፣ በራእይ የማትወልዷቸውን በስጋ አትውለዱ። ድርብ ወላጅ ስትሆኑ ትከብራላችሁ። ድርብ ወላጅ ስትሆኑ በእግዚአብሔር ፊት ዋጋችሁ ትልቅ ነው። ለልጆቻችሁ ባደረጋችሁት ቸርነት በእግዚአብሔር መንግስት ዋጋ አታገኙ። ይህን ማወቅ አለባችሁ። አራዊትም ለልጆቻቸው ደጎች ናቸው፣ እንስሳትም ለልጆቻቸው ደጎች ናቸው። ለልጆቻችሁ ባደረጋችሁት ደግነት በእግዚአብሔር ፊት ዋጋ አታገኙም። ለልጆቻችሁ በሰጣችሁ ራእይ ግን ዋጋ ታገኛላችሁ። ልጆቻችሁን የእግዚአብሔር በማድረጋችሁ፣ ልጆቻችሁን ለሀገር ዓላማ በማሰናዳታችሁ፣ ልጆቻችሁን በማንነት በማነጻችሁ ያን ጊዜ ትከብራላችሁ። የሚደንቅ ነው ወገኖቼ። በጓዳ የተጣመመ በአደባባይ ቢለፋበት አይቃና፣ በጓዳ የተቃና ደግሞ በአደባባይም ቅን ነው። ስለዚህም ወገኖቼ ለጋውን ችግኝ ቀና ለማድረግ የሚችሉ እነማን ናቸው? ስም የለሾች ናቸው። ስም የለሾች ናቸው። ትልቁ በዚህ ዓለም ላይ ትልቁ የስብከት አደባባይ የት ይመስላችኋል?
በዚህ ዓለም ላይ ትልቁ የስብከት አደባባይ የናትቅፍ ነው። ገና በቅፍ ጀምሮ እግዚአብሔርን ማወቅ ማስተማር ይገባናል። ወገኖች እግዚአብሔርን ስለማወቅ ትውልድን የምናስተምረው ለራሳችን ስንለው መግቢያና መውጫ እንድናገኝም ነው። እግዚአብሔርን የማያውቅ ትውልድ አስፈሪ ትውልድ ነው። እምናስተምረው ስለምንወዳቸው ብቻ አይደለም ጠላት ለመቀነስም ነው። ቢያንስ የሰበክ ነው አይገለንም። አዎ ወገኖች ጠላት ለመቀነስም በሰላም ወጥቶ ለመግባትም ወንጌል መሰበክ አለበት። የተከለከለው ወንጌል ወገኖች አይን ነገር የተባለው ወንጌል ይሄው ውጤቱን ያየነውን ያለነው እኛ የእግዚአብሔር መንፈስ ቃል መራን ካራዊት ምን ከፋ ነው ወገኖች። ሰው የእግዚአብሔር መንፈስ ቃል መራው የወንጌል ብርሃን ካላገኘው የእግዚአብሔር ቃል ካላቃናው ከአራዊት የከፋ ነው። አራዊት አንዳንድ ጊዜ ሲለምኑት ይለመናል ወገኖች ይለመናል። ሰው ግን አውሬ ከሆነ ይለመናል። አዎ የሙሴ እናት ትልቅ የስብከት አደባባይ ነበራት። እሱም እቅፏ ነው። ከጡት ጋር ራእይ ሰጠችው። ከጡት ጋር ማንነት ሰጠችው። ወገኖቼ ማንነት አልባ አድርገን የምናሳድጋቸው ትውልዶች በሁለት እግራቸው መቆም አይችሉም። ያኛውን ላይሆኑ ይሄኛውን እናሳጣቸዋለን። ስለዚህ ለልጆቻችን ራእይን ማንነትን አብረን ልንሰጣቸው ይገባል። እግዚአብሔር ይመስገን። እምንኖርባት ሰማይም እምንኖርባት ሀገራችንም ሁለቱም የእግዚአብሔር ስጦታ ናቸው። ሁለቱንም ማውረስ ሁለቱንም መስጠት ይገባናል ይገባናል። እግዚአብሔር ልጆቻችን እዚህ ሀገር ላይ እንዲወለዱ ሲያደርግ ለዚህ ዓለም የሚያበረክቱት መልእክት ስላለን ለዚህ ዓለም ለዚህ ሀገር የሚሰጡት የመለኮት አደራ ስላለ ነው። ወገኖቼ ልጆቻችንን ተክተን አደራ ማድረስ አንችልም። አደራው ግን ሳይሰበር እንዲደርስ ልጆቻችንን መንከባከብ እንችላለን። አዎ የሙሴ እናት ለካ ያቀፈችው 1 ሚሊዮን የሚጠጋውን የእስራኤል ሕዝብ ነው። ምክንያቱም ሙሴ የመራው ይሄንን ያለ ሕዝብ ነው። በአንድ ሰው ሚሊዮን ማገልገል እንችላለን ወገኖቼ። ሚሊዮንን ነፃ የሚያወጣ አንድን ሰው መንከባከብ ሚሊዮኖችን መንከባከብ ነው። ለአንዳንድ ሰው አንድ ሰው ነው የሚያገለግለው፣ አንዱ ሰው ደግሞ ሚሊዮን ነው የሚያገለግለው። የሙሴ እናት አንዱን አገለገለች፣ ሙሴ ደግሞ ሚሊዮኑን አገለገለ። ሁለተኛዋ ስም የለሽ የሰራብተዋ መበለት የሰራብተዋ መበለት ታስታውሳላችሁ? አንደኛ ነገስት ምዕራፍ 17 ቁጥር 8 ጀምሮ አንደኛ ነገስት ምዕራፍ 17 ቁጥር 8 እስከ 15 ጀምሮ ምናገኛት ኤልያስ እስራኤል በሙሉ በአል ለሚባል አምላክ በመገዛቱ አክዓብን ገሰጸ። ዝናብ ለዘር ጠል ለመህር ከዚህ በኋላ አይሆንም ብሎ ሰማይ ዝናብን ምድር ፍሬን እንዳትሰጥ ገዘተ። ሌሎች ቅጣቶች እያሉ ሰማይን መለጎም ለምን አስፈለገ? በዓል ማለት ወገኖቼ በዓል የሚባለው ጣዖት የዝናብ አምላክ ማለት ነው። ስለዚህ በዓል ዝናብ ይስጣችሁ ብሎ ሰማይ ለጎመ። በዓል ግን ስም የከበደው እንጂ ዝናብ የሚሰጥ አልነበረም። የዝናብ አምላክ የተባለ ነገር ግን ዝናብ መስጠት የማይችል ነው። አዎ ረሃብ ገባ፣ ውሃ ጥም ገባ። እግዚአብሔር ግን ኤልያስን በፈፋ ውስጥ ደብቆ ይመግበው ነበር። ፈፋ ማለት ጎርፍ የሸረሸረው መሬት ነው። እዚያ ውስጥ ኤልያስን በጠዋትና በማታ ቁራዎች ስጋ እያመጡ ይመግቡት ነበረ። ልብ አድርጎ ወገኖች ከቁራፍ ስጋ እግዚአብሔር ሲያዝ ቁራም ታማኝ ስጋም መላላሽ ይሆናል። እግዚአብሔር ሲያዝላችሁ የማይታመኑ ሰዎች ታማኝ ይሆኑላችኋል። እግዚአብሔር ሲያዝላችሁ ሌቦች እናንተ ንብረት ጠባቂዎች ይሆናሉ። እግዚአብሔር ሲያዝ ቁራም እንቢ አይልም።
እግዚአብሔር ሲያዝ ድንጋይም ጆሮ አለው። እግዚአብሔር ሲያዝ የበልዓም አህያም ሰባኪ ትሆናለች። ወገኖቼ እግዚአብሔር የሁሉ ፈጣሪ ነውና በፈጣሪነቱ ሁሉ ይገዛለታል። ድንጋይም ያገለግለዋል፣ አህያም ያገለግለዋል፣ ቁራም ያገለግለዋል። ምስጋና ለእግዚአብሔር ይሁን። እኔ ብቻ ነኝ ያለሁት ብለን እንዳንኮራ፣ ቁራም ሎሌው ነው ጌታ። ወገኖቼ የቢታንያ ድንጋዮችም ለእርሱ የዝማሬ የዘማሪያን ቡድን ናቸው። የበልዓም አህያ ለእርሱ ሰባኪ ነች። በዚህ ጊዜ እግዚአብሔር በቁራ እየመገበው ከሰነበተ በኋላ ሁለት ወገኖችን መጥቀም ፈለገ። አንደኛ ነቢዩን ኤልያስን፣ ሁለተኛ የሰራብተዋን መበለት። ሂድ፣ ወደ ሲዶና ሀገር ሂድ፣ በዛም ትመግብ ዘንድ አንዲት ባልቴት አዝዣለሁ አለ። ንባር ወገኖች፣ ቅድም ቁራን አዝዣለሁ ብሏል፣ አሁን ደግሞ ባልቴቷን አዘዘ። ቁራው ወገኖቼ ለሰው ለመታዘዝ በፍጹም የማይችል ተፈጥሮ ያለው ነው። እግዚአብሔር ሲያዘው ግን ጆሮ ነበረው። አሁን ደግሞ ደካማዋ ባልቴት እንድታገለግለው እግዚአብሔር አዘዘ። እግዚአብሔር ሲያዛት ኃይል ይሰጣታል። ኤልያስም እንደታዘዘው ሲሄድ እከተማው በር መግቢያው ላይ ሲቀረብ አንዲት ሴት ጭራሮ ስትለቅም አገኘ። አንቺ ሴት አላት፣ አቤት። ውሃም ጭልኝ። እሺ ብላ ጭራሯን አስቀምጣ ውሃ ልታመጣ ሄደች። ልብ አድርጉ፣ ይቺ ሴት ውሃም ጭልኝ ሲላት በኤልያስ ዘመን ደግሞ ውሃ ኬት ይመጣል አላለችም። ውሃ ልታመጣ ሄደች። ውሃ ልታመጣ ጉዞ እንደጀመረች አሁንም ጠራት፣ ትንሽ እንጎቻ አምጭልኝ አላት። እውነት እልሃለሁ በማድጋዬ እፍኝ ዱቄት በማሰሩ የጭላጭ ዘይት ነው ያለው። ይሄንን ጭራሮ የምለቅመው ዛሬ እኔና ልጄ በልተን ለመሞት ነው። የመሸኛ ነው ያላት ወገኖቼ፣ የመሸኛ የሬሳ መሸኛ ነው ያላት። በቤቷ ጓዳዋን ገለጠችለት። ለእግዚአብሔር ሰው የምንገልጠው ጓዳ በጸሎት ይከደናል። እግዚአብሔር ይመስገን። በበረከት ይከደናል። ጓዳዋን ገለጠችለት። ግድ የለም አላት። እንጎቻ ይዘሽልኝ ነይ፣ የረሃቡ ዘመን እስኪያልፍ ዱቄት ከማድጋው ዘይቱም ደግሞ ከማሰሮ አይጎልም አላት። እንደ ኤልያስ ቃል አደረገች። ወገኖች ልብ አድርጉ፣ ካለቀ ነገር ላይ መስጠት ባለቀ ነገር ታማኝ መሆን ከምንጩ ያገናኛል። የረሃቡ ዘመን እስኪፈጸም ድረስ አልጎደለባትም። እምቢ ብትለው ዛሬ ተጠግባለች፣ ለቀጣይ 3 ዓመት ግን እድሜ የላትም። ዛሬ ጠግቦ ነገ ማጣት ሊኖር ይችላል። ዛሬን ቀንሳ ሰጠች፣ ዛሬን ለእግዚአብሔር ሰው ሰጠች፣ ቀጣይ የረሃቡ ዘመን እስኪያልፍ ድረስ ጠገበች። ይቺ ሴት አሁንም ልብ አድርጉ፣ ከመጨረሻው ከጭላጩ ላይ መስጠቷ እምነት ነው፣ እምነት ነው። እኛ ካለቀ ነገር ላይ ለመስጠት እንጨነቃለን። ምን አለኝና እንላለን። ባለቀው ነገር ስንታመን እግዚአብሔር ሙላት ይልካል። ኤልያስ እንደተናገረው በእግዚአብሔር ጥጋብ ነበረ። ዘይቱን ትቀዳለች፣ መልሶ ይሞላል። ዱቄቱን ትዘግናለች፣ መልሶ ይሞላል። አንድ ቀን ግን ልጇ በጽኑ ታመመ። ትኩሳቱ እየጨመረ ሄደ፣ ወዲያው ሞተ። ወደ ኤልያስ መጣች። አንተ እግረ ደረቅ አላለችው። ኃጢአት የለ እግዚአብሔር ነግረ ልጄ ልትገል ነው የመጣኸው? ይቺ ሴት ልጄ የሞተው በእኔ ኃጢአት ነው ብላ አመነች። ስለዚህ ይቺ ሴት የእምነት ሰው ነበረች። ኤልያስ ጸለየ፣ ልጇ ከሞት ተነሳ። እግዚአብሔር ታላላቅ ነገር ከወነላት። በረሃብ ዘመን ጠገበች፣ በሞት ላይ ሕይወት አገኘች። ይቺ ሴት ግን ስሟ ማን ነው? ስም የለሽ ናት። ወገኖቼ እግዚአብሔር እንደውም የሚመቸው ስም የለሽ ስትሆኑ ነው። እግዚአብሔር የሚመቸው ስም የለሽ ስትሆኑ ነው።
ጌታችን ሲታስተውሷታል በሉቃስ ወንጌል በመራፍ 4 ቁጥር 25 ላይ ነገር ግን እውነት ላችኋለሁ በኤልያስ ዘመን 3 አመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ ኤልያስም በሲዶን ሀገር ወዳለች ወደ ሰራብታ ወደ አንዲት መበለት እንጂ ከነርሱ ወደ አንዲቱ አልተላከ ይባርኩ በእስራኤል በሃይማኖት ሀገር በእስራኤል እግዚአብሔርን ይፈራሉ ተብለው በሚታሰቡት ሀገር ብዙ መበለቶች ነበሩ እግዚአብሔር ግን ወደ አንዳቸው አላከው ጣዖት ወደሚመለክባት ሀገር ወደ ሰራብታ ግላከው ይቺ ሴት በጣዖት መንደር ላይ እግዚአብሔርን በማመን ይጸናሽ ነበረች ነገር ግን ስሟን አናውቀው ስም የለሽ ነች ነገር ግን ስም ያለውን አምላክ ስሙ የተቀደሰውን ጌታ ታመልካለች በጣዖት ሰፈርም እግዚአብሔርን የሚያመልኳል ወገኖች በተበከሉ ሀገሮች ላይም እንደ እግዚአብሔር ፈቃድ የሚኖሩ ሰዎች አሉ እግዚአብሔር ቤትም ቦታ እግዚአብሔር ቤትም ዘመን ላይ የራሱ ሰው አለው እግዚአብሔር ይመስገን አንድ ጥቅስ ላንብብላችሁ አንደኛ ነገስት ምዕራፍ 16 ቁጥር 31 በናባጥም ልጅ በኢዮርባም ኃጢያት መሄድ ታናሽ ነገር መሰለው አክአብ ነው የሲዶናውያንንም ንጉስ የኤት በዓልን ልጅ ኤልዛቤልን አገባ ሄዶም በዓልን አመለከ ሰገደለትም ሲዶና ኤልያስን ያሳደደችው የማናገር ነች የኤልዛቤል አገር ሲዶና በሲዶና ያለችው ሰራውታ ደግሞ ኤልያስን ያስጠጋችው የመበለቲቱ አገር ሰው ባገር አይለካ ከሲዶና ኤልዛቤልም ወጣለች ከሲዶና መበለቲቱም ወጣለች ነብይ ያሳዳጅና ነብይ ታዳጊ ከዛው ከሲዶና ወጣዋል ሰው ባገር አይለካም ባይምሮ ነው የሚለካው ከሁሉ አገር ደግና ክፉ አለ ደጎችና ክፎች ተመራርጠው አንድ ቦታ አልተቀመጡም የሰራብተው አመበለት ስሟ ማን እንደሆነ አናውቅም ታላቁ ነብይ ወገኖቼ ከሞት ተሸሽጎ ያረገውን ኤልያስን ግን 3 አመት ከ6 ወር በቤቱ አጠልላለች እግዚአብሔር ይመስገን አዎ ወገኖቼ የእግዚአብሔርን ሥራ ለመስራት የሚያስፈልገን እምነት ነው እግዚአብሔር የሚሰራው በእምነታችን እንጂ በስማችን አይደለም ለምን የእግዚአብሔር ሥራ ምስክርነት እንጂ የማስተዋቂያ ሥራ አይደለም ይሄ ብቻ አይደለም የሱናም ሴት ላስተውሳችሁ ሁለተኛ ነገስት ምዕራፍ 4 ቁጥር 8 ጀምሮ የሱናም ሴት መጻፉ እንደሚለው ታላቅ ሴት ነበረች ነው ታላቅነቷ ምንድነው የታላቅነት መዘርዝሮችን እናምጣ ካንዱ የለችም በእምነቷ ታላቅ ሴት ነበረች ወደ ባሏ ጠጋለችና ይሄ በዚህ በእኛ በርም ያልፈው ያ የእግዚአብሔር ነብይ ኤልሳን አስተውስከው አቤት አዎ አስተውሻለሁ አያሳዝንም ወይ እግዚአብሔር እኮ አገልጋይ ነው ከቤታችን ላይ ሰገነቱ ላይ ማረፊያ ብንሰራለት አልጋ ጠረጴዛ መቅረዝ ብናኖርለት በዚህ ባለፈ ቁጥር ትኩስ እንጀራ ቢበላስ እግዚአብሔር በደጃችን አልፎ ግባ ያለ ማለት ያህል ነው አለችው አነጋገሯ እንደዚህ ነው ይሁና አላት ባሏ ልብ አድርጉ ራእይ የሚያመነጭ አይደለም የመጣውን ራእይ ግን የሚያጸድቅ ነው ሁላችን ማመንጨት አይጠበቅብንም የመጣውን የተገለጸውን ግን በርቱ ግፉበት ማለት በሌላ አነጋገር የማይቃወም ከኛ ጋር ነው ብሏል ጌታ አለመቃወም መተባበር ነው ይሁን እንዳልሽው ልብሽ እንዳመለከተሽ አድርጊ አላት አደረገች ኤልሳ ማረፊያ አገኘ በዛ ባለፈ ቁጥር ትኩስ እንጀራ ይበላል ጋደም ይላል ያነባል ያርፋል ምን ላርግላት ለዚህ ሴት እኔም አገለግለው መላው እስራኤል ያሰበችልኝ አንዲት ሴት ምን ላርግልሽ ለሰራዊት አለቃ ልንገርልሽ አረ በፍጹም እኔ እኮ ያገለሁት በወገኔ መካከል ነው ምን ማለት ነው ወገኖቼ ትልቁ ተባቂ ሰራዊት ሳይሆን ወዳጅ ነው ያለሽ ነው
በርግጥም ትልቅ ሴት ነች። ኤልሳ የሚያደርገው ጨነቀው። ምን ላርግላት? ግያዝ ጠጋለና ልጅላትም አለ። ነብዩ አያውቅም። ግያዝ ግን ያንጎዳጉር ነበር። ስንት አመት ሆናችሁ ከተጋባችሁ አልወለዳችሁም እያለ በደንብ አድርጎ መረጃ የሚያጠናክር ነበር። በሚቀጥለው አመት ወንድ ልጅ ትታቀፊያለች እንዳትዋሸኛለችው። ማመን አቅቷት ነው። እንደ እግዚአብሔር ቃል እንደ ኤልሳ ቃል ወለደች። ታሪኩን ላሳጥርላችሁ፣ ያ ልጅ ሞተ። በዚህ ጊዜ ወደ ባሏ መሳፈሪያ ላክልኝ፣ ሎሌዎች ላክልኝ፣ ወደ እግዚአብሔር ሰው ገሰግሳለሁ እሄዳለሁ አለች። በዓል አይደለ? የወር መባቻ ለምን ታስቸግሪያለሽ? ደህና ነው ብቻ ላክልኝ አለችው። ሬሳ አስቀምጦ ደህና ነው ማለት ወገኖቼ፣ ዛሬም ብዙ ነገሮች ሞተው ሊሆን ይችላል። ደህና ነው ማለት ደህና ያመጣል። እግዚአብሔር ይመስገን። ደህና ነው አለች። በመንገድ ስትጓዝ የኤልሳ አገልጋ አሁንም መጣ። ምን ሆነሽ? ደህና ነው። በእግዚአብሔር ተአምር ልጇ እንደገና ህይወት አገኘ። ይቺ ሴት ነቢይ የተቀበለች ሴት፣ ይቺ ሴት ልጅ ከእግዚአብሔር ያገኘች ሴት፣ ይቺ ሴት ልጇ ከሞት በእርሷ እምነት የተነሳላት ይቺ ሴት ስሟ ማን ነው? በአገሯ የምትጠራ የሱነም ሴት ነች። እገሊት ነች ስሟ ወገኖቼ። ነገር ግን ስም ያለው ነገር በእሷ ቤት ውስጥ ተፈጽሟል። በእሷ ቤት ውስጥ ታላላቅ ነገር ተከናውኗል። እግዚአብሔር ወደ ቤታችሁ እንዲገባ የቤት ቁጥራችሁ አስፈላጊ አይደለም። እግዚአብሔር ወደ ቤታችሁ እንዲገባ የሚያስፈልገው እምነትና የዋህነት ብቻ ነው። በከፈታችሁለት ልክ እግዚአብሔር ይገባል። ፀሐይ የምትገባው በከፈታችሁላት መጠን ነው ወገኖቼ። በአቅሟ ልክ አይደለም። በከፈታችሁት መጠን ፀሐይ ትገባለች። በከፈታችሁለት መጠን እግዚአብሔር ይገባል። እግዚአብሔር ይመስገን። የመጨረሻው የማቴዎስ ወንጌል ምዕራፍ 26 ቁጥር 17 ስም የለሽ ሰው ላስታውሳችሁ። በቂጣ በዓል በመጀመሪያው ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት። እርሱም ወደ ከተማ ከእገሌ ዘንድ ሄዳችሁ ስም የለሽ እገሌ መምህር ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካን አደርጋለሁ ይላል በሉት አለ። ልብ አድርጉ፣ ታላቁ የቅዱስ ቁርባን ስርዓት የተሰራው በእገሌ ቤት ነው። ማን መሆኑን ስሙን አናውቅም። ነገር ግን እስከ ዛሬ ድረስ 2000 ዓመታት በፈተና በማዕበል በወጀብ ያልተቋረጠ ትልቅ የቤተ ክርስቲያን ስርዓት ቅዱስ ቁርባን ነው። የተሰራው ግን በማን ቤት ነው? በእገሌ ቤት ነው። ወገኖቼ እግዚአብሔር ትልልቅ ስራ፣ የማይጠፋ ተግባር በቤታችን ይከውናል። የሚረዳው ግን ከስማችን ይልቅ እገሌነታችን ነው። የሚረዳው እምነታችን ነው። አዎ እግዚአብሔር በዘመናት ታላላቅ ስራ የሰራባቸው ሰዎች እገሌዎች ናቸው። ትልቁ እግዚአብሔር ትልቅነቱን የሚገልጠው በትልቅነታችን ላይ አይደለም፣ በትንሽነታችን ላይ ነው። ትልቁ እግዚአብሔር ትልቅነቱን የሚገልጠው በዝናችን ላይ አይደለም፣ በእምነታችን ላይ ነው። እስካሁን ያነሳናቸው ስም የለሾች በሙሉ ከሞት ጋር የተጋፈጡ ከሞት በላይ እግዚአብሔርን የወደዱ ናቸው። የሙሴ እናት ከሞት በላይ ባለ ራእይ ነበረች። ያንን ሕፃን መደበቅ የራሷንም የሕፃኑንም ሕይወት አደጋ ላይ መጣል ነው። ነገር ግን በእምነት ጥሳ ወጣች። የሰራብቷ መበለት ወገኖቼ፣ የሰራብቷ መበለት ካለቀ እህል ላይ መስፈር ከሞት በላይ ማሰብ ነው። የሞተ ልጇንም ደግሞ ወደ ኤልያስ ማቅረቧ። ወደ ኤልያስ ለምን ያቀረበች ይመስላችኋል? ለድር ንገር እኮ አላለችም፣ ንፍሮ ይለቀም አላለችም። ወደ ኤልያስ ማቅረቧ በእግዚአብሔር ሰው ውስጥ ከሞት በላይ የሆነ ምክንያት አለ ብላ ነው። ከሞት በላይ ነው ያየችው። የሱነም ሴት ሬሳ አስቀምጣ ደህና ነው ያለችው ከሞት በላይ ስላየች ነው።
ጌታ በሚያዝበት ምሽት እቤቱ ጌታንና ደቀ መዛሙርትን ያስተናገደው ይሄ የገሌ ከሞት በላይ ያየ ነው። ከካህናት አለቆች ከሮማ ገዢዎች መጣላትን ያልፈራ ከሞት በላይ ያየ ነው። ብዙ ስም የለሾች ከሞት በላይ ያዩ ናቸው። ስም ያላቸው ደግሞ በአብዛኛው ከሞት ወዲህ ያዩ ናቸው። ወገኖቼ የሚያስፈልገው አሁን ታላቅነታችን፣ ዝነኝነታችን፣ ስመጥር መሆናችን አይደለም፣ በእግዚአብሔር ማመናችን ነው። እግዚአብሔር ስም ባይኖረን የማይጠፋ ስራ በእኛ ላይ ይሰራል። ክብርም ምስጋናም ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። አቤቱ ጌታችን ሆይ እናከብርሃለን። እንዲህ ቢኖረኝ እንዲህ ለእግዚአብሔር ሰራ ነበር እንላለን። አንተ ግን ባዶውን ማድጋ ሞልተ የወይን ጠጅ የምታደርግ ጌታ ነህ። በባዶነታችን እንደምትገለጥ የሚያምን ልብ ስጠን። እግዚአብሔር ሆይ እነገሌ ከኔ ጋር ቢሆኑ፣ እነገሌ ሹማምንት ቢያግዙኝ እንደዚህ አደርግ ነበር እንላለን። ጌታ እግዚአብሔር አንተ ግን ያለ ሹምም ያለ ትልልቅ ሰዎች ያለ ተራራም ያለ ኮረብታም ከፍ የምታደርግ ጌታ ነህ። ይህንን እምነት በውስጣችን ጨምርልን። ከሞት ወዲህ የሚቀር ስመጥር ሳይሆን ከሞት ባሻገር ስም የለሽ ሆኖ ለአንተ መሮጥን አድለን። እግዚአብሔር ሆይ የምንለምን ትልቅ ስም አይደለም፣ ትልቅም ዝና አይደለም፣ ትልቅ ስራ ስራብን። ትልቁ እግዚአብሔር አንተ በእኛ ላይ ከተገለጽ ጌታ ሆይ ምንም መናኛ ነገር በህይወት በኑሮ በአገልግሎታችን አይከናወንም። ጌታ እግዚአብሔር ትልቅነት በታናሽነታችን አደባባይ ላይ ይገለጥ። ስለረዳህን እስካሁንም ስለምትረዳን በሚቀጥለውም ዘመን ስለምትረዳን ክብር ምስጋናም ለአንተ ይሁን። ህዝብህን በራእይ እሳት ቀስቅስ። በአንዱ ልጅ በኢየሱስ ክርስቶስ በርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። Thank you.